ستنيوت زاري بنتانت صوتك فلوبتال كدمنا كاتن وا يا ادوا ادوا روقوا يا ادماس طغوا يالت مسسو ጭጋግዳስዋ ادوا ተናስተልን ተመልካቾች ዛሬ ትዝታችን በኢቢኤስ ከጀግኖቹ ስፍራ ከድሉ ቦታ ከዚያው ከቀዩ ከአድዋ ከተማ ይገኛል የተሰጠኝት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት የኢትዮጵያ ህዝቦች ጀግንነት የአፍሪካውያን ወንድሞች ኩራት የሆነው የአድዋ የድል በዓል እንኳን አደረሳችሁ ይላል ትዝታችን በኢቢኤስ ከአድዋ እንደምንመለከተው እንግዲህ ከሶሎዳ ተራራ ጀምሮ ከበስተጀርባ የምንመለከታቸው እጅግ ታሪካዊ የሆኑት የአድዋ ሰንሰለታማ ተራሮች ጀርባ ሆነን ትዝታችን በኢቢኤስ የአድዋን ትዝታ ሊቃኝ በዚህ በመገኘቱ እጅግ ክብር ይሰማዋል የአድዋ ድል እንደሚታወቀው ቀደም ብዬም እንዳልኩት የኛ የኢትዮጵያ ብቻ ሳይሆን የአፍሪካውያን ከዛም ባሻገር ደግሞ የዓለም ጥቁር ህዝቦች ድል ነውና ድልነቱ ዘመንን የሚሻገር ድልነቱ እጅግ ከፍ ያለ ዋጋ ያለው በዓል ነው የአድዋ ክብረ በዓል ዛሬ ትዝታችን በኢቢኤስ በዚህ በአድዋ ከተማ ሲገኝ ከድሉ ጋር በማስተሳሰር አድዋ ከተማና ትዝታዎቿ ምን ይመስላሉ ሲል ይጠይቃል የጥቁር ደማምባ አድዋ አፍሪካ እምዬ ኢትዮጵያ ለሰሜናዊቷ የአድዋ ከተማ አዲስ ቀን ሆኖ ጎስ ይቀድላት ከሰንሰለታማ ተራሮቿ ስር በዝግታ ብቅ ያለች በመትወጣው ፀሐይ ጀግኖቹ የኢትዮጵያ አርበኞች በሚየመንሊክና በብሉሃ ጣይቱ ብጦል ፊት አውራሪነት ጣሊያንን ድል ያደረጉበትን ገድል ሰርክታ ሞቃለች ኢትዮጵያዊነትን ታደምቋለች አፍሪካዊነትን ታጎላዋለች የዓለም የጥቁር ህዝቦች ነፃነትን አብዝታ ተሰብካለች ሰሜናዊቷ ከተማ አድዋ የ3000 ዓመታት ታሪክ ያላት የአድዋ ከተማ በየዓመቱ የካቲት 23 የሚዘከረውን ታላቁን የአድዋ በዓል ስታከብር እንግዶቿን ለመቀበል ሰርክ ተተጋለች በተለይ በዓሉን ለመዘከር ጉዞ አድዋ ብለው እንደ ቀድሞ አርበኞች ሁሉ በእግራቸው ተጉዘው ሰሎዳ ተራራ ግርጌ ለሚደርሱት ወጣት ልበሙሎችና ታሪክ አስተዋሾች የእንኳን ደህና መጣችሁ ቄጠማዋን ጉዝጉዛ ቡኗን አፍልታ ፈንዲሻዋን ነስነሳ መቀበል ልዩ መገለጫዋ ነው ሰሜናዊቷ ከተማ አድዋ ጀምስ ብሩስ የተባለ ታሪክ ጻፊ ያድዋ ከተማ በጥንት ጊዜ ትላልቅ ግንብ የነበራቸው ቤቶች እንደነበሯት የሚገልጽ ሲሆን በፎቶግራፉ ላይ የምትመለከቱት ቤተመንግስት ራስ ሚካኤል ስሁል ያሰሩት ታላቁ ያድዋ ቤተመንግስት ሆኖ ይገኛል። ራስ ሚካኤል ስሁል ኃይላቸውን በዚህቹ ከተማ አሰባስበው እስከ ጎንደር ድረስ ይዘልቁ እንደነበር ታሪክ ያወሳል። ራስ ሚካኤል ስሁል በጥበብና በፍትህ እጅጉን ስመጥሩ የሆኑና የገዛ ልጃቸውን ሳይቀር ለፍርድ ያቀረቡ የፍትህ ሰው እንደነበሩ ይነገራል። ከጣሊያን ወረራ በኋላም እንደ ደረቅ ወደብ ሆና ታገለግል የነበረችው የአድዋ ከተማ በመጽዋ ወደብ በኩል ከውጭ የሚገቡ ዕቃዎችን ወደ መሃል ሀገር ማሻገሪያ እንደነበረች የሚነገር ሲሆን በፎቶግራፉ የምትመለከቱት አካባቢ ምንም እንኳን አሁን ፈራርሶ ትዝታው ብቻ ቢቀርም በወቅቱ ዳውንታውን ተብሎ የሚጠቀስ የከተማዋ ደማቅ ሰፈር እንደነበር ይነገራል ከመቶ 20 ዓመታት በላይ እድሜ እንዳስቆጠረ የሚነገርለት ይህ የምትመለከቱት ፎቶግራፍ ከሶሎዳ ተራራ ግርጌ ሰናይ ጽዋሃ የተሰኘ አካባቢን አመላካይ ሲሆን እነዚህ መንገዶች ደግሞ በወቅቱ በነበረው የሰረገላ የመጓጓዣ አይነት አድዋና አክሱምን የሚያገናኙ መንገዶች እንደነበሩ አበው ምስክር ናቸው። ይህ ፎቶግራፍ ደግሞ ከ129 ዓመታት በፊት የተነሳ ማስታወሻ ሲሆን ቀየው ደብረ መድኃኒት በመባል ይታወቃል። ይህ ጥንታዊ ቤተክርስቲያን ደጃዝማች ስባ ጋድስ እንዳሰሩት የሚነገር ሲሆን እንደ ዳጋ እስጢፋኖስ ሁሉ በጨርቅ ላይ የተሳሉ መንፈሳዊ ስዕሎች አብዝተው የሚገኙበት ገዳም እንደሆነም ይጠቀሳል። አድዋ በ16ኛው በ17ኛውና በ18ኛው ክፍለ ዘመናት ከፍተኛ የንግድና የኢኮኖሚ ማዕከል እንደነበረች ታሪክ አጥኚዎች ምስክርነታቸውን የሚሰጡላት ሲሆን ጄምስ ብሩስ ይህንን አዳጋ አድዋ ወይም የአድዋ ገበያ የተሰኘውን ስፍራ በማየት የንግድ ልውውጡ ቦግ ቦጉ በአይነት ባይነቱ በመሆኑ ምክንያት ስነ ስርዓት ያለው ገበያ ብሎ ገልጾት እንደነበር ይነገራል። በዚህ ፎቶግራፍ መሃል የሚታዩት ራስ ወርቄ ወይም ልዑል ወርቄ የሚባሉ የአድዋን ከተማ በ1920ዎቹ ገደማ ያስተዳድሩ የነበሩ ሲሆን በወቅቱ ከተማዋ የኢኮኖሚ መዲና እንደመሆኗ ጠንካራ የውጭ ግንኙነት ስራንም ይሰሩ እንደነበር ታሪክ ያወሳል። በ18ኛው ክፍለ ዘመን ሄንሪ ሳልት የተባለ የአገር ጎብኚ አድዋን ከተመለከተ በኋላ ከተራሮቹ አጠገብ በእጅ ስራ ይሰራው ይህ ስዕል የወቅቱን የከተማዋን ገጽታ አመላካች ነው። ከተማ አድዋ በጥልፍና በእደ ጥበብ ስራም የምትታወቅ ከመሆኗ ባሻገር የጥበብም መፍለቂያ ናት። ሌላው የአድዋ ተወላጅ አርቲስት ገብረ ጻዲቅ ወልደ ዮሐንስ በማሲንቆ ልዩ ጫዋታው በእጅጉ ከመወደሱም ባሻገር ማሲንቆን አዘምኖ መጠኗንም አሳንሶ በመስራት በአድዋ ታሪክ ይጠቀሳል። በአድዋ ከተማ የሚገኘው ታሪካዊው የንግስተ ሳባ ተማሪ ቤት የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ በርካቶችን ያፈራ እንደመሆኑ ዘመን ተሻጋሪ ከሆኑት የከተማዋ ቋሚ ታሪኮች አንዱ ነው። በመጨረሻም በኢትዮጵያ ታሪክ ጉልህ ስፍራ ካላቸው አንዱ የሆኑት ነጋድራስ ገብረሕይወት ባይከዳኝ አድዋ ያፈራቻቸው ታላቅ ሰው ሲሆኑ ተወልደው ካደጉባት የአድዋ ከተማ ወደ ምጽዋ ከምጽዋም ወደ ጀርመን ሀገር በማቅናት ህክምናንና ሌሎች ዘመናዊ ትምህርቶችን አጥንተዋል። ሐኪሙ ኢኮኖሚስቱና ታላቁ ምሁር ነጋድራስ ገብረሕይወት ባይከዳኝ ወደ ሀገር ቤት ከተመለሱ በኋላ የዳግማዊ አጼ ምኒልክ የግል ጸሐፊያቸውና አስተርጓሚያቸው ሆነው ያገለገሉ ከመሆናቸው ባሻገር በርካታ የምርምር መጻሕፍትን ያዘጋጁ ጉምቱ የአድዋ ልጅ ናቸው። ነጋድራስ ገብረሕይወት ባይከዳኝ የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት። ትዝታችን በኢቢኤስ በአድዋ ከተማ ተገኝቶ ታሪኩንና የከተማዋን ትዝታ አስተሳስሮ ፕሮግራሙን ወደናንተ ያደረሰ ይገኛል። እንግዲህ ወደ ተለያዩ ከተሞች የሚደረጉ አንዳንዱ ጉዞዎች ላይ የከተማዋን ታሪክ ማወቅ የሚያስፈልግ ከሆነ ብዙ ጊዜ ከከተማው አስጎብኚዎች ጋር መገናኘት ግድ ይላል። ምክንያቱም አስጎብኚዎቹ ታሪክን ጠንቅቀው የሚያውቁ በመሆናቸው መረጃዎችን ከነሱ ማግኘት ግድ ይላልና ትዝታችን በኢቢኤስ በአድዋ ከተማ ሲገኝም ወደ አንድ ሰው ተጠቁሟል። ይህ ሰው በከተማዋ በአስጎብኚነት ረጅም ዓመት የሰራ እንዲሁም ደግሞ የከተማዋ ነዋሪ መሆኑ ተነግሮናል። ስሙ ጽጋ ይባላል። አድዋ ከተማና ትዝታዋ በተለይ ደግሞ አበይት ታሪኮቿ ምን ይመስላሉ የሚለው ነገር ከጽጋ ጋር ዞር ዞር ይያልን ትዝታችንን እንቃኛለን ማለት ነው። ትዝታችን በኢቢኤስ ከአድዋ አብረን እንቆይ። አቶ ጽጋ ጥንታዊ ከተማ አድዋ ይላል። አዎ እሺ አሁን ይሄ አድዋ ከተማ እዚህ አካባቢ እንደ መራህኒ ዓለም አድዋ በተሰኘው ስፍራ አካባቢ በ16ኛው ክፍለ ዘመን እንደ ከተማነት ተቆርቆራ የራሱን የሆነ አርኪቴክቸራል ቫሊ ያላቸው ጥንታዊ ህንጻዎች የሚገኙባት የአድዋ ጥንታዊት ከተማ ነው። እዚህ ጋም ከተማዋ ለማስተዋወቅ የተሰራተፈ ነው። ትግራይ መበቆል ጥንታዊ ስልጣኔ ይላል። ትግራይ መበቆል ጥንታዊ ስልጣኔ ምን ማለት ነው? ትግራይ የጥንታው ስልጣኔ መፍለቂያ እንደማለት ነው። መልካም ከምን እንደሆነ ምን እናሳው ሁሉም በርግጥ ያው ታሪካዊ ነው ከዳር ጀምሮ ያለው ከበሬው በስተቀር ሁሉም ታሪካዊ ነው በሬው ልኳን ነው። አዎ ልኳን ነው። አሁን ምን እናየው አድዋ ከተማ በ16ኛ 17ኛ እንዲሁም 18ኛ ክፍለ ዘመን በኢኮኖሚም በከተማነትም እንዲሁ የተለያዩ ገበያዎችን ይገበይባት የነበረ ጥንታዊት ከተማ ናት። ይሄን እነዚህ ህንጻዎች በዘመኑ ጥሩ የሆነ ስልጣኔም የነበራቸው እንደምታየው መንገዶቹ ያማሩ ሰፊ ናቸው በጣም ሰፊ ሁለት ካሮሳዎቹ የነበሩ የጊዜውን ዘመናዊ ተሽከርካሪዎችን የሚያሳልፍ ጥሩ ታሪካዊ የሆነ መንገድም ነው ማለት ነው። ይሄ አሁን እዚህ ጋር ምን መለከተው ህንጻ የተለየ ሆኖ አይዋለው። ይሄ ህንጻ ህድሞ ነበር እየስተካከለ ቆርቆሮን ሲመጣ እየተስተካከለ የሚመጡ አርኪቴክቸራል ቫሊ ያላቸው ህንጻዎች ናቸው። ስለዚህ ይሄ አካባቢ አድዋ ከተማ ስትቆረቆር የነበራት ገጽታ ይሄንን ይመስል ነበር አልተነካም። አሁን ድረስ ደስ የሚለው ነገር ይሄ ነው በቅርስነቱ ተጠብቆ ነው ያለው። ማህበረሰቡ ቅርሱን ሳያፈርስ እዚህ ጋር እንዳለ እየኖርበት የሚገኝ ጥንታዊ ከተማ ነው ማለት ነው። አድዋና ጥንታዊ ከተማዋ ጥንታዊ ሰፈሯ የተቆረቆረችበት ቦታ ነው ማለት ነው። የተሰጠኝት ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥን ገኝበት ቦታ ምንድነው? አሁን የምንገኝበት በጥንታዊቷ ታሪካዊቷ አድዋ ከተማ የጥቁር ህዝቦች ተምሳሌት በተገኘባት የቺ ታሪካዊቷ አድዋ ከተማ የተገነባ የኢትዮጵያ የመጀመሪያ ቆንስላ ጽፈት ቤት ነው የምንገኘው ማለት ነው። በማይ ተገነባ ማለት ነው በጣሊያኖች ነው የተገነባ። እሺ በአጼ ሚኒሊክ ዘመነ መንግስት በ1889 ጥቅምት ወር እንደተገነባ ነው የሚነገረው። የኢትዮጵያ ሉዓላዊነትን ከተረጋገጠ በኋላ ሉዓላዊነቷን የተረጋገጠች ሀገር ደሞ የውጭ ኃይሎች ወደ ሀገሯ ለመግባት የግድ በቆንስላቴ ወይም ደሞ ኤምባሲ እንደመክፈት ግድ ይላቸዋል። ይሄም ቀድማ የተቀበለችው ጣሊያን ነው። በያኔ ከነበሩ ትላልቅ ከተሞች የግድ በኢኮኖሚም በሌሎች ማህበራዊ እንቅስቃሴውም ያደጉ ከተሞችን የግድ ቆንስላ ጽፈት ቤት ይከፈታል። ባድዋ ከተማ እንዲከፍት ነው የተደረገ። መጀመሪያ ባድዋ ከተማ ተከፈተ። ከዛ በኋላ አድዋን አካባቢ የነበረ አንደኛ ከተማይቱ ካላት ለቀይ ባህርም ይሁን ጣሊያን በዛን ጊዜ ኤርትራ በጣሊያን ስር ሆናለች ማለት ነው። ጣሊያኖች እዚህ ጋር ቆንስላ ጽፈት ቤት ሲከፍቱ አንደኛ በቀይ ባህር ለንግድም ለኢኮኖሚም አመቺ የሆነች ከተማ መርጠው አድዋን እንደመረጧት ነው። በሁለተኛ ደረጃ ከተማይቱ ጥሩ የሆነ ለከተማነት የተመቸ የውሃ ሀብትና የረጅም የሆነ የንግድ ማዕከልም ስለነበረች እዚህ ጋር እንዲሆን ፈለገ። ሶስተኛ አድዋ ጣሊያኖች ክፉኛ ድል ተመተዋል። ይሄንን የድል የተመተበትን ታሪክም ጭምር ለማጥናትም ይሁን ማህበረሰቡ ምንድነው እዚህ አካባቢ ያለ ለሽንፈታችን ያዳረገን ማህበረሰብ ምን አይነት ኩኩኒ ስላለው ነው ብሎ ለቀጣዩ ጥናት ለማድረግም ሊሆን ይችላል የሚል ግምትም አለ ነው። ይጋ ኮንሴፕት ስታየው ስነ ህንጻው አርኪቴክቸሩ ለየት ይላል። ሃይራርኪ ያላቸው ያኔ የጣሊያን አርኪቴክቸሮችም የሚያሳይ ነው። ግን አርኪቴክቸር የተገነባ በኢትዮጵያውያን አርኪቴክቸር ነው። ገንቢዎቹ እነሱ ናቸው። ዲዛይኑ የጣሊያን ዲዛይን ነው። ያው እንግዲህ ህንጻውን በጣም በስቴርኬዝ የተሰራ ነው። አርኪቴክቸራሊ በጣም አሪፍ ነው። ስንት ፎቅ ነው ማለት ነው? ባለ ሁለት ፎቅ ነው። ግራውንድ ፕላስ 2 ማለት ነው። ይሄን ነው በዚህ ማግባት እንችላለን። ከዚህ አልፎ ሌላ ክፍሎች አሉ። በእንጨት የተሰራ ነው። ውስጡ በጣም አርኪቴክቸራል ውብ የሆነ ህንጻ ነው ማለት ነው። ምናልባት እንግዲህ ይሄንን የጣሊያን በኢትዮጵያ የመጀመሪያው የሆነውን የቆንስላ ጽፈት ቤት የምናገኘው አድዋ ከተማ ነው። አሁን ደግሞ ያለበት ቦታ ትምህርት ቤት ነው። ትምህርት ቤት ቅጥር ግቢ ውስጥ ነው ያለው። ሆን ተብሎ ነው የተደረገው እንዲጠበቅ ነው እግረ መንገዱንስ ወይስ ደግሞ በሌላ ምክንያት ነው? ይሄ ግብረ ኃይል ተብሎ ዝም ብሎ ነበር። ቀደምት ወታደሮች ይኖሩት ነበር። ዝም ብሎ የወታደሮች ማኖሪያ ነበር። አሁን በደርግ ዘመን በደርግ ዘመንም كذا بفيتم. كذا عون يهنن بوتا يود من نبر كرسوم ليود بتنش نيكارون نبر عون تمرتويت زي كذا جنب توات تمرتويتو جن كرسون هندل بمدرك زوري جنيان معتنا عندي هولتي كوركورات جنتو لنبر تمرتويت هسر ይህ የቆንስላ ጽፈት ቤት የጣሊያን የቆንስላ ጽፈት ቤት እንደሆነ ይነገራል ከተማውም አድዋ ነው ታሪኩም ሰፊ ነው የተሰጠኝት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት ይሄ ረጅም የሆነ ባንዲራ መስቀያ እኔ እንግዲህ በተለያየ ቦታ በስራ አጋጣሚ በየርኩባቸው ቦታዎች ይሄንን የሚያክል ቁመት ያለው የባንዲራ መስቀያ ይቻላልውቀም لمن دنه إني هل رجيمي هنا ويس كقنصل أسفات بيتو كيتها زنا جرالو بعد واتقرن تلاي طاليان مشن نفو بعلم هزبوج بتلاي دمو بأوروبايان تلك ورداتهم يطاليان بانديرام زك بلا تولو سايون كبانديرا وردا بإثيوبيا بانديرا تتكتا بتأم أسافارينو بتلاي لأوروبايان يعني كذي بتأم هفرت نبرة قنصل أسفات بيتاچو زيجاسي كفتو بتأم رجيمي هنا በጣም ረጅም የሆነ የባንዲራ መስቀያ ተክለው ባንዲራን ሲሰቅሉበት የነበረ የጣሊያን ናቸው በቆንስላ ጽፈት ያተ ከፍ ብሎ እንዲታይላቸው ታስቦ የተሰራ ነው ለአድዋ ሽንፈት ካውንተር አታክ ይመስለኛል አይደል ተሩላል ይሄ በጣም እንደምትመለከቱ ትልቅ ታሪክ ነው ከዚሁ በኢትዮጵያ የመጀመሪያ ከሆነው የቆንስላ ጽፈት ቤት ማለትም የጣሊያን የቆንስላ ጽፈት ቤት ሲሰራ አብሮ የተገነባ አብሮ የተተከለ የባንዲራ መስቀያ ነው እንደ ሐሳብ ግን ለምሳሌ የጉዞ አድዋ ሲመጣ የጉዞ አድዋ መንገደኞች የሚይዙት ባንዲራ አለ አድዋ ከተማ ሲደርሱ እዚህ ላይ ቢሰቅሉ የሚል ሐሳብ ብንሰነዘር ጥሩ ይመስለኛል ምክንያቱም ረጅምም ስለሆነ ጣሊያንም ድል የተደረገበት ታሪክም ስለሆነ ፋሺስት ድል የተደረገበት ታሪክም ስለሆነ እዚህ ላይ ቢሰቀል የሚል ሐሳብ አለ እንግዲህ ለወደፊት ይሄ ነገር ማድረግ የሚቻል ይመስለኛል ለማንኛውም ለማንጸር ያህል እኛ ብዙ ጊዜ የምንጠቀምባትን የባንዲራ መስቀያ መጠንና ያኛውን ጣሊያን የተከለውን ረጅሙን የባንዲራ መጠን እግረ መንገዱን በካሜራ ቢያዩ ደስ ይላል ተመልካቾች ሰጠኝት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት ትዝታችን በኢቢኤስ እንደቀጠለ ነው ተመልካቾች ምንገኘው አድዋ ከተማ ነው አሁን የመጣንበት ደግሞ አንድ ታሪክ መርቶን ነው በዚህ በአድዋ ከተማ ውስጥ በቀድሞ ጊዜ የነበሩ የመጀመሪያው የታክሲ ሹፌር የነበሩ ሰው እዚህ አካባቢ ያሉ ብለውናል እሳቸውን ጋር ነድና የታክሲዋንና ትዝታቸውን አብረን የምንሰማ ይሆናል ማለት ነው ትዝታችን በኢቢኤስ ከአድዋ እንደምን አሉ ካሜላ ዘበቅ ነው አለን ይመስገን ደህና ነን እግዚአብሔር ይመስገን አሉ እንደ አባባ ማኪናው ካስማራ ነው ገዚ ስቴት የመጣሁት እሺ በኋላ መቀሌ ወስጄ ታርጋ ለወጥኩላት ታርጋ ለውጠን ወደ አድዋ መጣን ታክሲ እንሰራ ነበርና እና መቀሌ ታክሲ አልነበረም አክሱም ታክሲ አልነበረም ሽረም ታክሲ አልነበረም የኔ ብቻ ነው የነበረው ታክሲ አድዋ ብቻ ነው ምሳራ ነበርኩ እዚ እና በቀን ታክሲ አድዋ አዳውን ሰራ ነበርኩ አምቡላንስ አልነበረም አድዋ አምቡላንስ እኔ ነኝ በሽተኛ ሲመጣ ለሊት 8 ሰዓት ይምጣ 6 ሰዓት ይምጣ 10 ሰዓት ይምጣ እኔ ነኝ የምወስደው ወስጄ ሆስፒታል ደርሰዋለሁ ተመለሱ ደግሞ አንድ ይመጣል ምናን እርጉዝ ሰው አለች እርጉዟን እኛ ይሄ ሲሄድ መንገድ ላይ ትወልዳለች እርጉዝ ትወልዳለች እኛ ምን እናርጋት መሰራ ያለንም ልጅ ተወልዷል ወስጄ አድርሰዋለሁ ሆስፒታል ገብቶ ይመረመሩታል ያዩታል ያለው ጥቅሚ ይጠቅምታል ለልጁ ስለዚህ እርሶ ታክሲ ውስጥም ልጅ ተወልዷል ማለት ነው ይወልዳል ተወልዷል የተወለደው አድጎ ሽፈር ይሆናል አሁን ትናንትና ወሰደኝ ከዚህ أونا. كم يسأل؟ أرسمك ناسي تولد. أرسمك ناسي تولد. كذي يجي هذي. شفير هونو. شفير هونو. ما نبالن؟ مكونن. مكونن. تملا لسك أداول ودا أروى. كدميا تمارينو ميجان. ليلا ما كنا سليلا. قطولو دمو بترتا يقوي هذا أداول. بورفا. بورفا. هشي. منك سرتين يا جانا. الشيء وردات. ورفا رموا إذا أداول. نجاري. يجانا. ما ترشان نجاري يجانا. أو. لذي مجمرة تماري جانا كذا يمكن سرعتني جانا كذا نقاري جانا إيشي ترتاع سو بيجانو بيجان ليه سو بيجان بترتاع بدي بترتانو كذا بترتانو بيجان ديدبلك لك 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 بلي ما يجان يلا من أين تنبرش مكيناو سيناس ساس لاندروفر سجان فوتوغرافي على شو سانا لاندروفر نج يتناون على شو لاندروفر تشيتا من لو أجي إلا ما من نارك كم بانا مسألة زكاة تشيت على الجسور يد كتمان على شو زادوان على شو يلا بزي قطار إنسان نص كهمارة ورزان على شو أي ثواب تأكلون دكارجيم كذي بحاله مكينون كتشيته المتاج المتاج زان على شو سوّج يجازو سوّج تأكلوا يادوا كتمان مزيم مرة تاكسي سلمونو يأكلوا تاريك جي أدوا بلون ما يكون جي سبيتشانون أدوا مولو تاكسي يعني تاكسي ما يكسوه وسجل ساسرات عندلك موتو ناتي زي ماكينة وستي نتولدك بلا نقرتين إذا كنا لوقاتهم اليوم على لوقهم أنت ما توقعني ناتي توقع ليش بيجون ليلا دموع ليلا يتولدوا كنا أوه سلازي خلت تلجنا ولا تنور أنا سنت بزونا ولا سنت الناس تاكسي سيتولدوا لا تعرف بزونا እንግዲህ አባባ በጣም ትልልቅ ታሪኮችን እየነገሩን ነው ሳቸው የአድዋ ከተማ የመጀመሪያው ታክሲ ባለቤትና ሾፌር ናቸው ከቀንቀን የሾፌርነት ስራ ወይም የታክሲ ስራ ይሰራሉ ምሽት ደግሞ ሌላ መኪናም ስለሌለ በከተማ በአብዛኛው የአምቡላንስ አገልግሎት የሚሰጣሉ በዚህ ጊዜ ግን እንደነገሩን ከሆነ እንግዲህ በርካታ ህፃናት እዛው መኪናቸው ውስጥ እንደተወለዱ ነግረውናል ከነዛ መካከል ሁለት زامكيناو سيتولدوا لجوج عدقوا زامكيناو سلما ولداتشوا كبيت سبوشاتشوا بتنجراتشوا مسرات عبابا متوا عجنتواتشوا رسو مكيناو سنتولدنا بلاو مسكرناتشون ستفعل ما هو نربيو سنترين يا بات سمعنا سيدوش رجال لجوج شالوت أو كالجوجو مكاكا شوفير يهونا لرسو ميازا أو ما نبي بالو سيد أو إذانو مكالين يالو يندانو مكالين أو زين تنتنو منك سينانو من الداس إلا همران يالو من سرتين ليلا زينالة سكالو ليلا وشنالة تنشوى إن يجالتي جرشوى ملكم تاريكون ناتزتاون سلاتاوتون بتام نامسكنوتالا أملاك مناتين استم نامسكنالا كورتستالا يتساتانيوت زاري بنتانت صوتك فلوبتال كدمنا كاتن أدوا مالت من مالت نصيص كسموت نجار من الواقعيته كمنو أدوا مالت ما يدرو أنت كتمانا تلق كتما تلقوا أجرت تبان معكم نصيص لا أدوا كتما تاريخ الناس لا بيتسوين جرون عباتو زي زمنه تمرتني تمارو يمجمروا سون دونو سمان عباتنا أقولي بع يزيه أدوا يتمرتيت مسركنا يتنيو تمرتيت مالتنا نقصت سوا مجمرة موسين ويجمر مرتين تاكل زانو إن برسونا قرن نأتوجر مدين يمي بالله تاج بس تاج ستيرو زانو مرتين تتجمر بحالا نقصت سوا سجمر نقصت سوا تشوقو سلزي نقصت سوا مرتين من نشاو موسين مرتين نو مالتنا موسين ويجمر أتمارو دور أيام يشعل ونالو يجالس يجور ينقرن عليه أنا قاعدين أبات السمار نذهب له يجمران نذهب كتما يجور تنا كان يشحون يجالس يسرقان كتما من تمسل نبرة دوا كتما هي نبرة هن هو الأسفلتو أسفلت يشكوى من هراقة هو نويت سرا دروكو هي نكتة مشت بات أعتقد يا ميبال የሚፈረድለት ነው የነበረ ይሄ ሰርክል ሆነ ያለው ፍርድ መስጫ ፍርድ ቤት ነው አዎ ጣቢያ ምናምን ይባላሉ እና እጃቸው እንደዚህ ያደረጉ ይፈርዱ ነበር ልጅት ይያለንኛ እንታው ያድዋ ከተማ ይሄ ነው ከተማው ከዚህ ደግሞ የሃም ይባላል ሰዓት ይባላል በዚህ በሰዓት ላይ የተገኙ ታሪካዊ ቁርሶች አሉ በ3000 ዓመት አካባቢ በፊት የነበሩናቸውና በዚህ ታሪካዊ ቦታ የተገኙ ቁርሶች ሳንቲሞች ወርቅ ሳንቲሞች ማህተሞች የሰዓት ማህተሞች እና ጥንታዊ ታሪካዊ ሐውልቶች በጣም ታሪካዊ የሚባሉ ቅርሶች ነው የተገኘ እነዚህ ቅርሶች የሚያሳውቀ በራሴ ግሌ የሚያሳውቀ ነኝ የቤተክርስቲያኑ ሊቀመሩን ስለሆንኩ ማለት ነው መልካም አድዋ ማለት ምን ማለት ነው አድዋ ማለት ሁለት አፈ ታሪክ አለው አንደኛው አዋ የሚባል ህዝቦች በአድዋ እንደነበሩ ከ3000 ዓመት በፊት እንደነበሩና አዋ ድል በመጨመር አድዋ እንደተባለች በጽሁፉም ተገኝቷል ማለት ነው ሁለተኛው ደግሞ ከግብጽ የመጡ 9 ቅዱሳኑ በአድዋ እንደመጡና ኦድዋ ወይም ከበቧት የሚል ቃል እንዳለው ማለት ነው ከበቧት ለአድዋ ጻጥቁታን ከበው እንዳሉ እስካሁንም የሚነገር ነው ማለት ነው አድዋ ማለት ኦድዋ ከሚለው የግዕዝ ቃል የመጣ ነው ማለት ነው እንደገና ሶለዳ አበበች አለለች የሚባል ለጣሊያንስ በዛ ሲመታ አበበች የሚባል ቦታ አለ አበበች አለለች አበበች ምን ማለት ነው ያው ሲሸነፍ የጣሊያን ስራው ሲሸነፍ አበበች አለለች ማለት ነው ስለዚህ አበበች አለለች የሚባል ቦታ አለው አድዋ ብዙ ታሪክ ይዞ ነው ያለው ገና አልተፈተሸም ምንም አልተነገረለትም ምንም አልታየየትም በዚህ አጋጣሚ ማሰራለፍ የሚፈልገው ባለድርሻ አካላት በዚህ ታሪካውና ጥንታው ከተማ መጥተው የታሪክ እንዲያስተዋውቁልን ጠይቃለሁ አላሊና ዲና ፈረየጋደ ሆይኑ የናክተ ማለና ምሬት ብራኑ እዚህ ደግሞ ጠላ በሽክና ያለው ባከ በጣም የጠላ ባልቴት አሉ ባዷ ላይ የታወቀ ጠላ ባዷ የተለየ ነው ጣዕሙም ጣፋጭ ነው ከዳጉሳ የሚቀመም ባህላዊ መጠጥ ነው ይሄ መጠጥ ባዷ ህብረተሰብ ላይ ፋሚሊያር የሆነ ባህል ያለው ነው እንዴው አንድ ሁለት ልበልስ በጣም ደስ ይለኛል በጣም ደስ ይለኛል በጣም ያዷ ጠላ በጣም አሪፍ ነው በጣም ደስ ይለኛል ዴ ያግኝቼ ነው እንዴ ያዷ ላይ ጠላ ኦኬ በግዜር እሺ ቆይ ሰከም ልበል እሺ ቀን ላይ እንደምታውቀው ያዷ ማህበረሰብ ጠላ ምትጠጣ ከሆነ እንደወንድም ተከባብሮ ነው ትልቅ በጠላ ቤት ተከባብረ እንደዚህ ተቃቅፈ ነው ምትጠላው እሺ በጣም ደስ ይላል እሺ እንግዲህ አድዋ ከተማ የተቆረቆረችበት ቦታ ነው ያለነው እንደ ተነገረኝ በሁለት አይነት ኩባያ ነው የሚጠጣው አንደኛው የኩባያ አይነት ይሄ ያስኩት የምንል ኩባያ ተብሎ የሚታወቀው ነው በዚህ ጠላን የመጠጣት ልምድ አለ በሌላ መልኩ ደግሞ ጽገ ያዘው ሻሻት ተብሎ የሚታወቀው በዚሁ ባካቢው የሚሰራና የሚታወቅ የጠላ መጠጫ ነው ስለዚህ ሻሻትና የምንል ኩባያ ቺርስ ያርጓ ጦም ነው በጣም ልዩ ነው ጽጋ ይሄ የጠላው ከምንድን ነው የሚሰራው ከዳጉሳ ከጌሾ የሚባል ተክል እና ከገብስ የተሰራ በቅል የሚባል አለ ከነዚህ ተቀመመ ነው የሚሰራው ማለት ነው የዳጉሳ ጠላ አዎ የሳምንት የምናምን ቆይታለው ሶስት አይነት ጠላዎች አሉ አንደኛ ጽራይ ይባላል ጽራይ ማለት ገለፍታ የሌለበት ማለት ነው ዱቋም ይባል ማለት ህትሞም ይባላል ከጥራ የሆነ በጣም መረዛም የሆነ በጣም ኃይለኛ ማለት ነው እሱ ቶሎ የሚያሰክረው ማለት ነው አድዋን የተመለከቱ አንድ ሙዚቃዎች እንዳሉም ይነገራል እስቲ ስለዛ ጫውታን በትልቁ የንግድ መስመር በነበረበት ሎንግ ዲስታንስ ትሬድ ተብሎ የሚታወቀው የረጅም የጉዞ ንግድ የሚባለው በ19ኛ ክፍለ ዘመን የነበረ ታሪካዊ ከተማም ጭምር ነው በዛን ጊዜ ያድዋ ጠላ በጣም ልዩ ነው አድዋ ባልቴት የጠላ ባልቴቶች የሚታወቅ ነው ሴቶች ጠላ በጣም አጣፍጠው ነው የሚሰሩትና አንድ አርቲስት አለ የትግራይ በጣም ልዩ የምንወደው አርቲስት ኪሮስ አለማየሁ ዴ በጣም እጅግ ተወዳጅ አድዋን ሲያነሳ ሰው አድዋ ሰቲኻ ብሎ ያነሳታል በዘፈኑ ትግራይ ሲቃኛት عدوان سيانسا عدوان كلان بتأم ندت ندميا مرنا ندت ندت أفاجئ لهنا نكاك تيال فالمالك بكلين سيانسا أقسم سيانسا هم راساتيتهم إسك أي بحر إسك عسام يهدال ين سيانسا جن سوا عدوان ستيخ ين هولو متيرو عدوان ستادرس تلا ساتكم سمير لبهم بلو يا يتنتنا المالك عدوان لا يلتشو كتلاجا يمتبلوا بقولت تاكاتلا لتشم تاستتلا لتشم أبابا الجلاء زود الله يتطان هلت يتزتان عروتي يتملكات كناو عند نياو يميلي كوبايانون دم تملكاتوت هلت نياو دعمو بتاع ما هني نسافين إيهو متملكاتوت سيكو فايف نو سيكو فايف بابزا نياو باهونو بزي يللم من دمنا البات عندنا بسويت الجلاء يمنا يساعتين إنه سيكو فايف بزمنو بتأم فاشن ينبر ساعت نو ما تيني كزوات من يعال برني جزات سيكو فايف يا سوسن أحب ما تو برني جزات يمني كوبايانا سيكو فايف حسب الليل عمر سونتي معسنا حسب الليل عمر سونتي معسنا ትዝታችን በኢቢኤስ በአድዋ ከተማ ተገኝቶ የአድዋ በዓልንና የአድዋ ከተማ ትዝታን ምን እንደሚመስል ባጭሩ ወደናንተ ስናቀብል ቆይተናል። የአድዋ ከተማ እንግዲህ ከአድዋ ድል ባሻገር እጅግ በጣም በርካታ ታሪክ ያላት መሆኗን ዘመኗም የሚሻገር መሆኗን እግረ መንገዳችን ተመልክተናል። ፕሮግራማችን እንግዲህ ስንዘጋ ከዚህ አሰም ሆቴል አካባቢ ተብሎ በሚታወቀው ቦታ ያለ እጅግ ታዋቂ የሆነ ያኛውንም ዘመን የሚያሳየን የተለየ ኪነ ህንጻ ነው። አድዋ ከተማ ካሏት የቀደምት ኪነ ህንጻዎች መካከልም በአምቤትነት የሚጠቀሰው አንዱ ይህ መሆኑም ይነገርለታል። ትዝታችን በኢቢኤስ ከአድዋ ይህን ይመስል ነበር። በአሰም ሆቴል ተሻግረን እኛ ወደ ሸገር እንሄዳለን። አዲስ ተስፋ አዲስ ብስራት ይሆንልን። አድዋችን የኛ የኢትዮጵያውያንና የአፍሪካውያን ኩራት ተናሰለን። ለዛሬ ለጻነት لا بكون وجنوتشي وبينما كجرس كراسة